ለሰዎች ስንለወጥ ስንቀየር ለለውጥም ስንሰራ ነው አገር የሚቀየረው። ስለዚህ ኢትዮጵያን ለመቀየር ኦሮሚያን መቀየር አለብን። እዚህ ጋር ድርሻና ኃላፊነት አለንና እኛ እንደ መሪዎች ዛሬ ያለን። ለዚህ ደግሞ በሁሉም ኢኮኖሚ መስክ መደረግ የሚገባቸው ማስተካከያዎች መውሰድ ማስተካከል ተገቢ ነው የሚሆነው። ስለዚህ በዚህ ረገድ ባለሀብቶች በሚገባ ልትረዱ ይገባል። ይሄ የሚናፈሰው ወሬ ፈጠራ ፋብሪኬሽን ነው። የሚያናፍሱት ምን አይነት ግለሰቦችም እንደሆኑ በጥሞና ብታያቸው ጥሩ ነው። በምንም ተአምር በአንድ ጀምር ምናልባት ትናንት ተሳክቶለት ሊሆን ይችላል ወጣ ብሎ ሚሊዮኖችን ሰብስቦ በመመለስ ካሁን በኋላ ግን አይሆንም በምንም ተአምር ቀዳዳ ልንከፍትለት አንችል አናደርግም። እውነት ከሆነ ለእውነት በፍትህ ፍትህን ነው መጀመሪያ ማስፈን ያለብን። ፍትህን ለማስፈን ህግን ማስከበር አለብን እንጂ በፕሮፓጋንዳና በጎድፋዘርስ እዛም እዚህም ሰውን በመያዝ የሚሰራ ነገር አያዋጣም። ለአንድ ሰሞን ሊያዋጣ ይችላል። አንድ ሀገር ያለ የሚገርማችሁ እንደ ባምጣ ነው ለሰነድ ለታሪክ አስቀምጠናል። አቶ እገሌ አቶ ፍጹም ክቡር ሚኒስትር አቶ ፍጹም እንዲህ ያደርጋል ብዬ ሲለን አንድ የተጨማለቀ እንዲያ የሚባል የኦሮሚያ መዋቅር እንዲህ እያስቸገረ ስለሆነ ክቡርነቶ በአስቸኳይ መመሪያ ሰጥተው እንዲያስተካክሉልኝ ግልባጭ የኦሮሚያ ፕሬዚደንት በግልባጭ ነው የማውቀው። ማን ነው ሚኒስትሩ? ስራ አለው እኮ ድርሻ አለን እኮ ሁላችንም። የምንወስንበትና ልንወስንባቸው ማንችልባቸው ስልጣኖች አሉ። የተገደበ ስልጣን ያለን ማናችንም እንደፈለግን ልንጋልብበት የምንችልበት ሜዳ የለም። ኃላፊነቱን ከወሰድኩ የሚመለከተን ጉዳይ ላይ እኔና እኔን የሚወስን በግልባጭ አልወስን ወደ መዝገብ ቤትም አልመራ ቀድጄ ነው ትራሽ ውስጥ ምጥል ለምን መዝገብ ቤት እናታደጋ ይህ ችግር አለ። ጎድፋዘርስ ሲስተም ሲበላሽ ኮራፕትድ ሲሆን እንዲህ ነው የሚያደርገው። ኔትወርክ ፍለጋ ይሄዳል። ሬሽን መስመር ይፈልጋል። ተቆራጭ ድሮ ለአባቶቻችን ላሳደጉን ጥረው እንትን ላሉ ተቆራጭ ይቆርጣል ልጅ ደግሞ ሲያገኝ። አሁን ብዙ ተቆራጭም ይፈልጋል። ይሄንን ማቆም አለብን፣ ማስተካከል አለብን። ሄዶ እናንተንም ያከስራቸው ነው። ያው ሳንቲም ካልቆጠራችሁ ትርፋችሁንና ኪሳራችሁ ካላያችሁ ያከስራችኋል። ሬሽን አትስበሩ። ለማንም ተቆራጭ አትቁረጡ። በህግ ሲስተሙን እናመቻች፣ እናስተካክል። አንዳንድ ኢንቨስተር እኮ ትርፍም ሳያገኝ በኪሳራ እየተቸገረ ያለ እየሰራ ያለ ማለት ኢንቨስተር እኛም ያላየ ነው። በየቤቱ አንኳኩተን እንዴት እየሰራ ነው፣ ምን መታገዝ አለብን፣ ምን ደረጃ ላይ ነው ያለው ብለን ያላየ ነው። በኪሳራም እያመረተ እየሰራ ስንቱን ሰራተኛውን ላለመበተን፣ ሰራተኛው ከተበተነ ችግር ይደርስበታል ብሎ እየተጨነቀ
Yeah.